ሰላም እና ስትለን እዚህ ስቱዲዮአችን የምትገኙትና በየቤታችሁ ሆናችሁ ይሄን ዝግጅት መተከታተሉ ተመልካቾቻችን ይህ ከኢቢኤስ ቴሌቪዥን እየተጋጀ የሚቀርብላችሁ እንቆቅልሽ የተሰኘው የጥያቄና መልስና የመዝናኛ ዝግጅታችን ነው። እስኪ 3 ፍራንክ ይዛ ብር ነው ብር በገብስ እንደሚሰራ አቃለሁ በልት መቁጠር ይችላል። ከዛ በኋላ በግማረድ ምግብም ሰራለሁ። አሁን እዚህ ማገር ምግብም ሰራለሁ። ከምንጭ ለ ከጉንጭ ሐመርሃ ከፍንጭ መ ከውርጭ ያው ግጥም ነው ይመስል ሁሉም ማለት ታጥ ተታከለ ቀራል። አዎ ድሮ ልጅ ያለ ከመጣታ በፊት ያ አንድ ቤጅ መጠጥ ይቻላል እንዴ? ይቻላል። አዎ ተረበቀ ሰም ማለት አፋር ይችላል። አፋር ሄጄ ሁሉ በጄ ሁሉ በደጄ ወደ እንቆቅልሽ ጥያቄና መልስ ዝግጅቱ ከመግባቴ በፊት አንዳንድ የጥያቄና መልሱን ህጎች ልገልጽላችሁ ወዳለሁ። ጥያቄና መልሱ በሶስት እርከኖች የተከፈለ ነው። የመጀመሪያው እርከን $25 የሚያስገኝ ነው። ሁለተኛው እርከን ደግሞ $500 የሚያስገኝ ነው። ሶስተኛው እርከን $1500 የሚያስገኝ ነው። እንግዲህ አንድ ተወዳዳሪ የመጀመሪያዎቹን 5 ጥያቄዎች ከመለሰ $25 ማግኘቱን ያረጋግጣል ማለት ነው። ከዛ በኋላ ግን ለምሳሌ 6ኛና 7ኛን ጥያቄ ደግሞ መልሳችሁ ከዛ በኋላ 8ኛውን ብትስቱ ተመልሳችሁ ወደ ኋላ $25 ነው ይዛችሁ የምትሄዱት ማለት ነው። እንግዲህ $1500 ለማግኘት 15 ጥያቄዎች ነው መልሱት። ከ15ቱ ጥያቄዎች ውስጥ 3 ላይፍ ላይን ወይም ደግሞ ራሳችሁን የመደገፊያ አማራጮችን አስቀምጠንላችኋል። የመጀመሪያው ራስን የመደገፊያ አማራጭ እዚህ መድረክ ላይ ከወጣችሁ በኋላ እንደው ጥያቄው ግራ ከገባችሁና ማህርዳታ ከፈለጋችሁ ወደ ተመልካች ጥያቄውን በማቅረብ ከተመልካቾች ውስጥ ወይም ከቀሩት ተወዳዳሪዎች ውስጥ አንዱን ሰው እድል በመስጠት በመላሽ እንዲያግዛችሁ ማድረግ። ሁለተኛው አማራጭ ከአራቱ የምርጫ የመልስ ምርጫዎች ውስጥ አንደኛው ትክክል ያልሆነው እንዲቀነስ ማድረግ። ይሄ እንግዲህ ምናልባት ሁለት ተመሳሳይ የሆኑ ምርጫዎችን አጋጥሟችሁ የትኛው እንደሆነ መልሶ መወሰን ካቃታችሁ የምትመርጡት ምርጫ ነው። ሶስተኛውና የመጨረሻው ለኔ ሀገር መስጠት። እኔ እዛ ሀገር ሄጄ ሁሉ በጄ ሁሉ በደጄ ብዬ ተዝናንቼ መልሱን እሰጣችኋለሁ ማለት ነው። እንግዲህ ይህንን ሁሉ አማራጭ ተጠቅማችሁ $1500 ይዛችሁ ለመሄድ ነው ጥያቄ ጥረት ማድረግ ያለባችሁ። የዛሬው ቀጣይ ተወዳዳሪያችን ጁሊያና ወልዴ ናት። ወደ መድረክ ጋብዛለሁ። ጁሊያና ምን ማለት ነው? የኢትዮጵያ ስም ነው? አንቺ ነሽ ማዚህ ከመጣሽ በኋላ ቀየረሽው ነው? ነው ብዙ ሰጠይቀኝ አላክ ብዙ ሰው እዚህ ቆንጥሽ ቀየርኩ ይመስላል። ግን ስሜ ገና ሳልወለድ በፊት ራሱ ነበር ጣል። አባቴ ከአረማ ዩኒቨርሲቲ እንደጨረሰ ሆላንድ ሀገር ንግስት ነበረች ጁሊያና ትባላለች። እና የሷ ፋውንዴሽን ለሱ ሆላንድ ሀገር ሄዶ እንዲማር ኦፖርቹኒቲ ስለሰጠችው እዛ ሄዶ ተማረና እንደቀልድ ነው ሞለስ ለሴት ከሆነች ጁሊያና አላታለሁ ተባልና ሴትን ኩን ጁሊያና ተባልክ። በጣም ጥሩ። እሱ ንግስት የመሆን ወደፊት ትልቅ ደረጃ ላይ የመድረስ አላማ ሰንቀሽ ተነስተሻል ማለት ነው? ያ ሞክሬው ነበር። አልተሳካም ወይስ? kind of ምን ሙያ ላይ ነው ያለሽው? ሃይ ስኩል ተማሪ ነኝ። ያ ምንድን ወዴት አቅጣጫ ነው የምትፈልጊው? ወደፊት መሆን የምትፈልጊው ነገር ታውቂያለሽ? ያ በውስጤ እንትን እንወዳለው አርት ምሳል ሳይሆን እንደዚህ አክቲንግ ምናምን እንደዚህ ሙቪ ኢንዱስትሪ ውስጥ ምናምን ማለት ነው። ያ እና በትምህርት በኩል ደግሞ ወደ ሜዲሲን ሜይ ቢ ዶክተር ኦር ነርሲንግ አይ ዋንት ቢ ሳይካትሪስት። ስለዚህ በትርፍ ጊዜሽ የኪነ ጥበብ ሙያውን መቀጠል ትፈልጊያለሽ? በሙሉ ሰዓት ደግሞ የሰው ህይወት ማዳን በጣም ትልቅ ኢምፖርታንት ነው። የሰው ጭንቅላት ማጥናት ትፈልጊያለሽ? ያ በጣም ጥሩ። መልካም እድል እመኛለሁ። እንግዲህ ትምህርትሽን ማጠናቀሽ ውጤታማ እንደምትሆኚ ተስፋ አለኝ። እዚህ ሀገር ስንት ጊዜ አረክሽ? ስንት ጊዜ ነውሽ? ኦልሞስት 4 አመት ያለ 4 አመት ሊሆንሽ ነው። ወደ ሀገር ቤት ብቅ ብለሻል ባለፈው 4 አመታት? ኖ የት ስቴት ነው የምትኖሪው? እዚህ ማሪላንድ ስለ ስፕሪንግ። እሺ እንግዲህ መልካም እድል ጁሊያና። ቴንክ ዩ። እንቆቅልሽ ምን አውቀል
ስንት አመትሽ ነው? ጥያቄ ባረለ? Yeah, I just turned 18. አስራ ስምንት ታውን ነኝ። እንግዲህ እዚህ ሀገር አልኮል ጋር ለመدرس እድሜ ገደብ አለና ምናልባት የሚከተለው ጥያቄ ከመጠጥ ጋር የተያዘ ስለሆነ ወደ ምሽት እየቆጥ ቢራ ውስጥ ምን አለ? ሀ ስንዴ ለ ጤፍ ሐመሩሃ ድንብላል መ ገብስ I know the dimbilal na tef ndalna aqallo dimbilal mintinna dabo sichamara dabo sichamana karno I think not it's like dro starak maqo nagar imeslenyal tranish negaroch kub kub negaroch ani inja ani dimbilal ani shababilal milon zefene jira gen I know question deno way gabsana እንግዲህ አማ እንግዲህ እንደ ህግ ሆኖ ደግሞ አንድ መመረጥ አለብሽ ሁለቱንም መልስ ማመስጠት አትችይ። በነገራችን ላይ መልሱን እርግጠኛ ካልሆንሽ ሶስቱን መልስ የማግኛ መንገዶች መጠቀም ትችያለሽ በፈለግሽ ሰዓት። ስንዴ ለምሳሌ ስንዴ በስንዴ ምን ይሰራል? ቆሎ? እሺ ስንዴ ቆሎ ቆሎ ተወጃለሽ ማለት ነው? ያ ሌላስ ዳቦም ሰራም ሰራም ሰራ እንዴት ሞያ ኪችን አትገቢ ዳ ገብስ የሚጨርሻ ማለት ያ በትክክል መልሰዋለች ገብስ የመጀመሪያው ጥያቄ በምን መረጥሽ ገብስን ከስንዴ በምን እርግጠኛ ምን እንደሆነ መለያሽ በምን እርግጠኛ ሆነሽ እነስ ለማናገር ኢትዮጵያ ያለው አንድ ማስተዋወሰው ነገር አለ የቢራንተኖች ላይ የሆነ የገብስ እንትን ሳር የሚያስል ነገር እንት እንዳልና ማስተቀሰሩ ከገብስ የተጠመቀ ምናምን ሲሉ በማስተበዝታው ደዋላ ሄድሽ ማለት ነው። ማዳም ጥሩ ገብስ የመጀመሪያው መልስ ቢራ ውስጥ ምን አለ ለሚለው በትክክል መልሳለች ጁሊያና። ወደ ሁለተኛው ጥያቄ እንላለን። ለቅርጫ የሚሆነው የቱ ነው? ሀ በግ ለ ፍየል አመሩሃ በሬ መዶሮ መጀመሪያ ቅርጫ ምን እንደሆነ ታውቂያለሽ? ያ እሺ ቅርጫ ሄደሽ ቤተሰብ ልኮሽ ምናምን ላስቲክ ይዘሽ ያምጥተሻል? ያ ከባቴ ጋር ጨቀር። እሺ ሐመሩሃ በሬ የበግ ቅርጫ የለም የፍየል ቅርጫ የለም? ኖ አንድ ሰው ብቻውን የሚያደርገው ነገር ነው። አንድ ቤት ለአንድ ቤት የሚደረግ ነገር ነው። ዶሮስ? አሁን እንደውም ዶሮ ከመወደዱ የተነሳ ዶሮ ብላ ቅርጫ አለ። እኔ በጊዜ ግን ማቆ በሬ ነው። በሬ ነው። ስለዚህ በሬ መጨረሻ መልስ? ያ በትክክል መልሰዋለች በሬ። እንግዲህ እስካሁን ሁለት ጥያቄዎች ቀርበውልሽ ሁለቱንም ጥያቄዎች በትክክል መልሰሻል። ወደ ሶስተኛው እንቆቅልሻችን እናመራለን። ሁል ጊዜ እሁድ ላይ የሚውል በዓል የትኛው ነው? ሀ ጥምቀት ለ እንቁጣጣሽ ሐመሩሃ ቡሄ መ ፋሲካ። አሁን እንግዲህ ቅርጫ ሄደሽ ያመጣሽባቸውን ቀኖች ደግሞ መልሰሽ አስታውሻቸውና መቼ መቼ እንዳመጣሽባቸው። ወይን ተቢያ ሆሊዴይስን ትምርት ይዘጋል። ስለዚህ ያ ግን ጥያቄው እሁድ ላይ የሚውል አሁን አንዳንድ አመት ባሎች ከሰኞ እስከ አርብ ወይም ቅዳሜ ይውላሉ። ወይን ሁል ጊዜ እሁድ ላይ የሚውለው በዓል የትኛው ነው ጥያቄው? ፋሲካ። ለምን ፋሲካ ላይ ቅርጫ ስለሚደረግ? Wait, okay, wait. ሰልጤክ እሺ ምረጪ ሰው ከነሱ ውስጥ ምን ሲሰጥ? እሺ ያብስራ ያረጋል? አዎ ያብስራ። እንግዲህ ተስፋዋን ሁሉ ነገሯን አንቺ ላይ አርጋለች በዚህ ጥያቄ ላይ። ሁሉ ጊዜ እሁድ ላይ የሚውል በዓል የትኛው ነው ነው ጥያቄው? አዎ መልሱን ተከለች ና የሚሆነበት ምክንያቱ አርብ ዕለት ስቅለት ነው፣ ቅዳሜ ዋዜማ ይሆናል፣ እሁድ በዓል ሆነ ማለት። ስለዚህ መልሱ ምንድነው? ፋሲካ። አ ፋሲካ በትክክል መልሳለች። መልሱ ነክተሽ ነበር። Give me that look and I was like maybe not. እኔ እንዴት እኔ አስተያየት አትቀበል የራስሽን መልስ ነው። ምክንያቱም እኔ ጥያቄ መጠየቅ ብቻ ነው ስራዬ እንጂ መልሶቹን እኔም አላውቃቸውም። ያው ኮምፒውተር ሲሰጠኝ ነው የማውቃቸው ማለት ነው። ስለዚህ ሁል ጊዜ እሁድ ላይ የሚውል በዓል የትኛው ነው ለሚለው ጥያቄ በተመልካች ድጋፍ መልስ አግኝታለች። ፋሲካ ነው ሁል ጊዜ እሁድ የሚውለው። ከሶስቱ እድሎች ውስጥ አንዱን ተጠቅመሻል ማለት ነው። ወደ አራተኛው ጥያቄ እናልፋለን።
كميكتلوت يا موسيقى كينيت يال هونو يتونو ها انشي وي لا انشارو هامروها امبسل ما باتي لا انشارو لا من سوستم يا موسيقى كينيت ماشي تايكالش سنت كينيت على الاتجاه تايكالش جن أمبسل باتي نانشو ين على لغنا قال. تاكلش. كنا زه هنني زي ما وش كنا زيست أندرو يتيني عمرنا زي ما عندلو تاكل. ويوم دمو كبن كنا زيست باندو يتزفن زفن تاكلش. أربعة تي. بس تي زفن يعني. لا أشلون جن يا عمرنا كلاس تبقي على. بس كشان. يا. ماشي. أردت تنيو ياكي. ከሚከተሉት ውስጥ የሙዚቃ ቅኝት ያልሆነው የቱ ነው የሚል ነው ትክክለኛው መልስ አንቻሮ አይደለም ባቲ አንቺወዬ ወይም አምባሰል ከነዚህ ውስጥ አንቻሮ ብላለች አንቻሮ ለማስተንገድ ነበር አንቻሮ ትክክል መልሰዋለች እርግጠኛ ስለነበርኩኝ አልደነገጥኩ እሺ ወደ አምስተኛው ጥያቄ እናመራለን ከአማርኛ ሆሄያት ውስጥ የመጀመሪያው ፊደል የትኛው ነው? ሀ ሀመሩሃ ለ መ ሀመሩሃ ሀ መ ለ ሀመሩሃ ሀ ሀመሩሃ ሀ መልሱ ነው ወይስ የትኛው ነው? ከአማርኛ ሆሄያት ፊደል የመጀመሪያው ፊደል ያ ሀመሩሃ ሀ ቆይ የትኛው ሀመሩሃ ሀ ሁለቱም ሊሆን አይችልም ሀመሩሃ ነው ወይስ ሀ ነው? ምርጫ ሀመሩሃ መልሱ ሀ ምርጫ ሀመሩሃ مرسو ها ورثتي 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 ها ها لا ها مروها ما س ر س ك ش ش ب ت ش ن ي ا ك ه و ز ج ي ت ش ك ب ت ب I think በትክክል መልሰዋለች እንግዲህ አሜሪካ መጥተው ያው የሀገር ቋንቋ ጠፋብን ረሳን ለሚሉ ሰዎች ጥሩ ማስተማሪያ ነው የሆነችው ጁሊያና እንግዲህ የመጀመሪያውን ምዕራፍ አልፈሽ የመጀመሪያውን 25 ዶላር ማግኘትሽን አረጋግጠሻል ወደ ሁለተኛው ምዕራፍ ከሚቀጥለው ማስተዋቂያ በኋላ እናልፋለን ተመልካቾቻችን ተመልሰን መተናል በመከታተል ላይ የምትገኙት ከኢቢኤስ ቴሌቪዥን የተጋጀ የሚቀርብላችሁን እንቆቅልሽ የተሰኘውን የጥያቄና መልስ የመዝናኛና ልዩ ፕሮግራማችን ነው። እዚህ ስቱዲዮአችን የምትገኘው ጁሊያና ወልዴ ከሃስ ከፐ ደንድ ተንደር ድራወር ዳልናለች መልሱን ማግኘታለች ወደ ሁለተኛው ዙር የጥያቄና መልስ ድድር እናልፋለን እንግዲህ 25 ዶላር ማግኘትሽን አረጋግጠሻል ከሶስቱ መልስ የማግኛ መንገዶች ውስጥ አንዱን ተጠቅመሻል ከዚህ በኋላ ሁለት ሌሎች አማራጮች አሉሽ ስድስተኛ ጥያቄ ይከተላል እንቆቅልሽ ምን አውቀለም ከመሬት ውስጥ ተቆፍሮ የሚወጣ ማር ምን ይባላል ሀ ነጭ ማር ለ ጣዝማ ማር ሀመሩሃ ጣር ማበር መ መረቅ ምን ያሰብሽ ሀመሩሃና መ እንዳለና ቃለው ጣር ማበር አገር ወይንም የሆነ ሀገር መግቢያ በር ነው ያ ኖ የሆነ ሀገር መግቢያ ወይም በር ሀገር እንደናቃለው መረቅ መረቅ ምንድን ነው አልጫው ስጋው ተሰራም ነው መረቅ አለው ማለት ነው ነጭ ማር ከመሬት ውስጥ ተቆፍሮ የሚወጣ ማር ምን ይባላል ጣር ማበር አይደለም ማልሽ መረቅ አይደለም ማልሽ ነጭ ማር ነው ያልሽ ያ መጨረሻ መልስ ሁለቱን እድሎች መጠቀም ትችያለሽ አሁን ሁለት እድሎች አሉሽ ሁለት መልስ የማግኘት እድሎች አሉሽ ከሁለቱ አንዱን መስጠት ትችያለሽ ወይም ደግሞ ነጭ ማር ላይ እርግጠኛ ከሆንሽ ነጭ ማርን መስጠት ትችያለሽ የመጨረሻ ቃዝማማ እርግጠኛ ነሽ የመጨረሻ መልስ
ملسو نتش مار عدلم طاز ما مرنا تككل بتك ملسو ወደ ሰባተኛው ጥያቄ ነው የምናመረው አንድ አጣና ወይም እንጨት ሰባት እኩል ቦታ ለመከፋፈል ቢፈለግ ስንት ቦታ መቆረጥ አለበት ሀ 7 ለ 8 ሐመሩሃ 6 መ 9 እንጨት ፈልጥሽ ታክል ወከራከ እንዴ ተፋሽ ገጠር ሄጃ ካለ አይጣፋሽም ማለት አጠና ማለት በር እንጨት አጠና ነርሽውና ረጅም እንጨት ሰባት ቦታ ለመከፋፈል ብትፈልጊ ስንት ቦታ ነው ትቆርጪው ሰባት ቦታ ሰባ ሀ ሰባት ቦታ ለ 8 ቦታ አመርዋ 6 ቦታ መ 9 ቦታ አሁንም ሁለቱ መልስ የማግኛ ድሎችን አልተጠቀምሽ መልሱን መጠቀም ትችያለሽ በፈለግሽ ሰዓት 6 ቦታ ለምን ምክንያቱም 6 ቦታ ስንቀርጥ የሚቀራው የመጨረሻው አንድ ማን ነካው አለ እሱ ሲጨምር 7 ይሆናል እርግጠኛ ነሽ ያ በትክክል መልሰዋለች አንድን አጣና 6 ቦታ በመከፈል 7 ቦታ ስድስት ቦታ በመቁረጥ ሰባት ቦታ መከፋፈል ይችላል ማለት ነው መጻፍ እንዴት ነሽ ታነቢያለሽ ያ እዚህ ግዴታ ነው በተለይ ማንበባለሁ እንግሊሽ ክላስ ለምንነስል የግድ ማንበባለሁ ግዴታ ባይሆን አታነቢ ማለት ነው አነባለሁ ምን አይነት መጻፎች ነው የምትወጪው ታሪክ ማንበብ ደስ ይለኛል በተለይ እንደዚህ መልስ መጥማት ስለምፈልግ እንደዚህ ሰዎች ስለራሳቸው የሚናገሩትን ታሪክ ስለራሳቸው ልቦለድ ለቦለር ታሪኮች ከኢትዮጵያ ለቦለር ታሪኮች ታነባለሽ? እና እንግዲህ ሊፈላ ነው ማለት ነው። ወደ 8ኛው ጥያቄ እናመራለን። ሐዲስ ዓለማየሁ በጻፉት ፍቅር እስከ መቃብር መጽሐፍ ውስጥ ዋናዋ ገጸ ባህሪ ማን ትባላለች? ሀ ሰብለ ወንጌል ለ ታንጉት ሐመሩሃ ህብስት መ ሰላማዊት ፍቅር እስከ መቃብር በኢትዮጵያ የስነ ጽሑፍ ታሪክ ውስጥ ትልቅ ስፍራ የሚሰጠው ትልቅ የልብ ወለድ ድርሰት ነው። ሰምተሽ ታውቂያለሽ ስለ ፍቅር እስከ መቃብር? ያ ምን ሰምተሻል ስለ ፍቅር እስከ መቃብር? ስለ መጻፉ ነው ወይስ ስለ ወርዱ? ስለ መጻፉ ምን ታውቂያለሽ? ያ አዲስ ዓለማየሁ እንደጻፈው አውቃለሁ። ኢትዮጵያ ውስጥ ካሉት አንደኛ በጣም ፌመስ ከሚታወቀው መጽሐፎች እንደሆነ ማቃለሁ። ኤቭሪዌር ብትሄድ ማንኛውም መጽሐፍ መደብር የፍቅር እስከ መቃብርን ታገኛለህ። ስለዚህ ግን አንብቤውም ሆነ ስለ ውስጡ ስላለው ነገር ሰምቼ አላቅ። አገር ልስጥ። አገር ልትሰጠኝ ነው? ቀጥይ። እርግጠኛ ምንም ልትገምችም አልቻልሽም ከነዚህ ከአራቱ ምርጫዎች ውስጥ ማን እንደሆነ ገጸባህል? ሰላማዊት እንዴው እንደማይችል አቃለሁ። ምክንያቱም አሁን ሰላማዊ ላይክ መጻፍ ደራሲ መጻፍ ሲጽፍ ብዙ ጊዜ እና ጠንከር ያለ ስም ምናምን ሊጠቀም ስለሚችል ሰላማዊት ደግሞ ዝም ብሎ ማንኛውም ስም ስለሚመስለኝ ሜቢ ሊጠቀም አይችልም። ሜቢ ታንጉት ኦር ሰብለ ወንጌል። እሺ ሶ ሀገር ልትሰጭኛለሽ ወይስ ጥያቄውን ትመልሻለሽ? ሀገር ልስጥ። ትጭምስቲ ጅማ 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 ሄጄ ሁሉ በጄ ሁሉ በደጄ ጥሬ ጥሬውን ለፈረሴ ዱቄት ዱቄቱን ለራሴ በጅማ ለምለም ለምላሜ ተደስቼ በጅማ ታሪክ ታድሼ ሁሉን ይዤ ሁሉን በልቼ ሁሉን ጠጥቼ መልሱ ሰብሎንጌ የአዲስ ዓለማየሁ ፍቅር መቃብር መጽሐፍ ዋና ገጸ ባህሪ ሰብሎንጌ እና ያው ወከላ አሳልፈሻለሁኝ። አሁን አንድ የመጨረሻ ድል ነው የቀረሽ ነፍስን በማዳን መንገድ። ያም ከአራቱ ምርጫዎች ውስጥ ትክክል ካልሆነት ውስጥ አንድ ይውጣልኝ የሚለውን ነው። እንግዲህ በሚገባ ያሉሽን መብቶች እየተጠቀምሽ እዚህ ደርሰሻል። አሁን የምንገኘው 9ኛ ጥያቄ ላይ ነው። 10ኛ ጥያቄ ላይ ወደ 500 ብር ባለቤት ትሆኛለሽ ማለት ነው 10ኛውን ጥያቄ ከመለሽ። አንድን ትልቅ ድርጊት ለማስተዋወስ በየ 25 ዓመቱ የሚከበር በዓል
من يبالل ها مئت عامت لا ملاءت كبر عمرها لدت ما إيو بيليو عندو anniversary ميلوت مالت مزيا قالوا تبلش تترث شات تاكن هي هاي مستني عمت هم سني عمت كان زوجت متاعك ولا كمل سوتشوست من عنده هون متاعك أشوف لدا تاك I would say ها متاع عمت أنا نتيبي إيش هذا يعني بفلو كتير فيس ما سايته كلا honestly للاشون على كاتشوم سامي كاتشوم على ك ملاعات كبر متاع عمت إيو بليو لدت سو لد كان زوجت عند متاعك ولدت متشانه ما لدت يا متاع عمت I think متاع عمت إنه سامي كاتش عمت يا سوستين يوم الدلم متى كمان تفلكي لا ملسو مئتا عمت إيو بليونو هم مستني عمت مئتا عمت متو عمت إنت مالت من مئتا عمتنا إيو بليونو يا مستني نجار ليوم ميلون نجار لايك هم تشارش على ليوم ميلون نجار يعني ليو ليو تبع لبس مكينات من دنو يا سبرم عندي عندنا الدلالة تتكامشي مكاد كاد كلتون تتكامشان أمس متو برلمانيت عند تياكينا بريك الرش كذي بوهلا يا هاي مستني عمت إيو بليوشن متاكبر بتن دلن داقات مش ولا في تمني علو إيو بليوشن مالسو يا هاي مست دولار إذا شيء دشان ما مسكت Thank you زي استوديو بمجنو تودا داريو تشي ميكاربو تياكي نامرسو درو تشاتشن يكتلالو زي استوديو تشن كميجنو تودا داريو تشوست كت ايو تودا داريو تشنن ودى مدرك اقابو زالو تين قاند نامتا ودى انتا تنشي تياكي نامرسو يدر وچوا اشي هنوك يت ستيت نوم تنورو وزيو ميريلاند ميريلاند اشي سنت زيارك زي هاگر هولاتور هولاتور سلازي ايت غنا كيتيبيا اندمتا نو يا امريكانن غرغرنا يا امريكانن هيوت بزوم غنا التلامدكو اندي تاغنيات امريكان كونجون ازا ايتيبيا هونن اندمتسماو انا زي كيسيت متيا يهو بزو لجينات الله ياو باوستن ينورو نغاروتش ينورالو ينورال بلا متطبقاچو نغاروتش الو متى دمو متياچو نغاروتش الو تلق اكسبكتيشن كنبرا عندي ديسابوينت لي ارك يچلا غن ያለውን ኔታ ለመቀበል ዝግጁ ኩን ብዙም ያንንም ከደረ ነገር አይደለም ስለዚህ ከሀገር ገመጣ ገና ሁለት ወር ስለሆንክ ምናልባት ይሄ ጥያቄና መልስ ድድር በአብዛኛው በሀገራችን ማህበራዊ ባህላዊና መሰል የለተለት ህይወት የሚያጋጥሙን ነገሮች የሚፈተሽ ነውና እንግዲህ ምናልባት 1500 ዶላር አሸነፈ የመውጣት እድል ሰፊ ነው ማለት ነው አዎ ከእግዚአብሔር ጋር እሺ እንቆቅልሽ ተጫውት ነበር ድሮ ያን ያለ እስቲ አንድ እንቆቅልሽ ጣል አርግልኝ ኮፍስ ማልቻለሁ እንግዳው እንደዛ ሆነ ነው ይጠይቃሉ አንተ ካልቻልክ አንድ እንቆቅልሽ የለም ተስተውሰው ረጅም ጊዜ ይሆናል ሽንቆቅል አንድ እንቆቅልሽ ይጠይቃሉ ምን አውቀለ ዞሮ ዞሮ መዝጊያው ጭራሩ ጨጎጊ ጨጎጊ አይደለም አጥሩ ሙከራሉ ሙከራ እንደገና ብዙል ተንቆቅልሽ ብዙል ተጫወትከው ነው ይለፈኝ ማለት ይችላል ነው ሀገር ተጠኝና ሀገር ሰጠኝ ነው እሺ ሀገር ልስጣው ጎጃም ልስጣ ጎጃም ሄጄ ሁሉ በጄ ሁሉ በደጄ ጥሬ ጥሬውን ለፈረሴ ዱቄት ዱቄቱን ለራሴ የጎጃምን ማርልሽ የጎጃ አባይን ተውፊት ታይቼ መልሱ አይን ነው ዞሮ ዞሮ መዝጊያው ጭራሮ እንግዲህ ለሚከተለው ዝግጅታችን ላይ ሌላ ጥያቄ ደግሞ ስትመጣ ለተለያዩ ቆቆልሾችን ይዘት እንደምትመጣ ተስፋለኝ ለመወዳደር ዝግጁን 1500 ለማግኘት መልካም እድል እሺ ወደ መጀመሪያው እንቆቅልሽ ጥያቄያችን ለናመራ ነው እንቆቅል እንቆቅል ምን አውቀል መልሱን ያሰብክ ነው ገና ምን ብትል
እንግዲህ መቼም ያው ከኢትዮጵያ እንደመጣህ የኢትዮጵያ እንጀራ ኢትዮጵያ ጠፍ ከውስጥህ አልወጣም ጥያቄው ከኢትዮጵያ እንጀራ ጋር የተያያዘ ነው ከእንጀራ ጋር የማይያያዘው የቱ ነው ሀ ጤፍ ለ ጎመን ዘር ሐ መሩሃ ውሃ መ ጥቁር አዝሙድ ጥቁር አዝሙድ ለምን ጎመን ዘር መጣዱን ያሞሽበታል ጤፉ የእንጀራው ራሱ ነው እንትሚለው ውሃ ደሞ ከሌለ ደሞ ሊጡ እንዴት ይቦካል ሞክረታል አንዳንድ ያው ቆዩነ ጥሩ ባለሙያ ነው እሱ እኮ ነግጠኛ አይደለም መልሱ ጥቁር አዝሙድ ነው በትክክል መልሶታል የመጀመሪያውን ጥያቄ ወደ ሁለተኛው ጥያቄ እናምራ ከጥጥ ውስጥ የሚወጣው ፍሬ ምን ይባላል ሀ ጎመን ዘር ለ ኮረሪማ ሐመርዋ ድምብላል መ የጥጥ ፍሬ ወይም ጥፍጥሬ አሁንም መላለው መ እንግዲህ ዛሬ እንትን ተኩረትን ያደረከው መላይ ነው ማለት ነው ለምን ድምብላል ምንድነው ድምብላል ከጥጥ ውስጥ የሚወጣ ነገር አይደለ ቻ የጥጥ ፍሬ ይመስለኛል የሚጨርሻ ማለት እሺ ከጥጥ ውስጥ የሚወጣው ፍሬ ምን ይባላል መልሱ የጥጥ ፍሬ ነው ትክክል መልሶታል ወደ ሶስተኛው ጥያቄ እናምራ እንዴት ነው በልጅነት በጣም የምትወደው ጨዋታ ምን ነበር በይ ተጫውተ ተቃለ አዎ ታሸንፍ ነበር ተሸንፍ ነበር ወይስ ፍርታም ነገር ነበር አይ በደንብ ነበር አሪፍ ነበር አሪፍ ነበር እስቲ እንዴት ነው የምትጫወተው በእጅ አሳየኝ አይ ብዙ ጊዜ እኔ ጡጥዬ ነኝ ሆና ምንኛል በደንብ አልይዛትም ነው አትይዛትም ለምንድን ነው ወይ ጣቴ ነው አይመችም እሱ እሺ እንግዲህ ቢ በደም የምትጫወት ከሆነ ምናልባት የሚቀጥለውን ጥያቄ በትክክል ተመልሷል ማለት ነው ቢ ጨዋታ ላይ ጣት አደራርቦ ቢ ለመምታት ምን ይባላል መጀመሪያ እስቲ ጣት ማደራረብ የትኛው እንደሆነ ታውቃለህ እስቲ ያሳየኝ ጣትን አደራርብ እንደዚህ እንትን ብለ እጅ ላይ ደረበ ማለት እጅ እንደዚህ ማለት ነው እንደዚህ ሁለት ዋው ጡጥዬ ነው ብቻ እሺ እንደሱ ማድረግ ምን ማለት ምን ይባላል አላ ጥያቄው ሀ ፎቅ በሰራ ለ ሰይባን ከረባብት ሐመሩሃ ቀስትን ብላት መ ብደራርብ ሃ ነው ፎቅ በሰራ ለምን ሰይባን ከረባብት ስትመታው ነው እሱ እንት ነው ሰይባን ከረባብት ቀስትን ብላት እሱ እንት ነው ሹሌ ላይ መስል እንት ላይ ካሬ ላይ መስል ኦኬ ብደራርብስ እሺ በትክክል መልሶታል ፎቅ በሰራ ነው ጥሩ በተጫዋች እንደነበር አስተውቀሃል ማለት ነው ወደ አራተኛው ጥያቄ እናመራለን እዛ ስክሪን ላይ የምታዩው ቁጥር ስንት ነው ሀ 23 ለ 13 ሐመሩሃ 47 መ 19 እንግዲህ ኢትዮጵያን አሃዝ ቁጥሮች ምን ያህል እንደምታውቅ የሚፈትሽ ጥያቄ ነው መ 19 እርግጠኛ ነህ አዎ በጣም እርግጠኛ ምን ያህል ድረስ መቁጠር ትችላለህ በዚህ አቆጣጥ ብዙም አይደለሁም ግን አንዳንድ ቁጥሮች አሉ ማስተሳሰብ እስከ 20 እስከ 30 እስከ 100 ይሄ የካላንደር ላይ ያሉት ቁጥሮች ታቃቸዋለህ እስከ 30 ድረስ እሺ እንግዲህ ከኢትዮጵያ በቅርብ መምጣትህ አንዱ ጥቅሙ ይሄ ነው በትክክል መልሶታል 19 ወደ አምስተኛው ጥያቄ አምርተናል እንግዲህ ይሄን ጥያቄ በትክክል ከመለስክ የመጀመሪያውን እርከን አለፍክ ማለት ነው ያው እዚህ ጋር የምታየው 25 ብር ያንተ ይሆናል በእርግጠኝነት ማለት ነው እዚህ የሚቀጥሉትን አምስት ጥያቄዎች ደግሞ ስትመልስ ወደ 500 ብር ታልፋለህ ወደ አምስተኛው ጥያቄ እናመራለን በጣም ቀዝቃዛ የአየር ንብረት የቱ ነው ሀ ደጋ ለ ወይና ደጋ ሐመሩሃ በረሃ መ ውርጭ አየር ንብረት ውስጥ እዛ ያለህበት አካባቢ ላይ ያለው ንብረት ሁኔታው ነው ካለ ከአራቱ ምርጫዎች ውስጥ የትኛው ቀዝቃዛ የአየር ንብረት ነው ጥያቄው እንዳትረሳ ከሶስት አማራጮች አሉ መልስ እርግጠኛ ማትሆንበት ወይም ደግሞ መልሱን ማታቆ ከሆነ አንደኛ ከተመልካች መጠየቅ ትችላለህ ሁለተኛ ትክክል ካልሆነ ውስጥ አንዱ እንዲወጣልህ መጠየቅ ትችላለህ ሶስተኛ ለኔ ሀገር ሰጥተህ እኔ መልስ ልሰጥህ ይችላል ለተመልካቾች መስጠት ይችላል ይችላል ከተመልካቾች ውስጥ ፍለፊት ከመታያቸው ውስጥ አንዱን ትመርጥና መልስ ልሰጥ ማለት ይችላል
እርግጠኛ ይሆናል። አሰግድ አሰግድ። እሺ ጥያቄውን ደግምልሃለሁ። በጣም ቀዝቃዛ የአየር ንብረት የቱ ነው? አሰግድ ሸቱ እንግዲህ ተስፋውን ቢያንስ 25 ብር የሚያስገኝለትን እርከን መድረሻው ላይ ነው አለ። ሸክሙ አንተ ላይ ነው የወረደው። ሀ ደጋ፣ ለ ወይና ደጋ፣ ሀመሩሃ በረሃ፣ መ ውርጭ ነው የሚለው ጥያቄው። ኦኬ በጣም እርግጠኛ አይደለሁም ግን ያው ለመገመት ሀሌንታ ደጋ። ሀ ደጋ። ሀ ደጋ። እንዴት ነው ጂኦግራፊ እንዴት ነው አልተማርከም? ክላስ ተፈረፍ ነበር? አረ መፈረፍ ሳይሆን የአየር ንብረት የሚለው እንትኑ ምንድናቸው እነኛ ካራ እንደው መታቃቸው። ደጋ ብዙ ጊዜ ተራራማ አካባቢ ሆነበት ቦታ ነው። ወይና ደጋ ደግሞ በደጋና በዝቅተኛው ቦታ መሃል ያለው ቦታ ሲሆን በረሃው የመጨረሻ ሎ ኤሌቬሽን ያለበትና እስቲ እንግዲህ የሚሻለው እዛ ተራራ ላይ ስትወጣ ይበርድሃል ወይስ ይሞቃል? ዝቅ ያለ ላይ ስትወጣ? እኔም እሱን አሁን ወደ ደጋ እያሰብኩ ነው ያለው። ማሰብ ነው ሌላ ምን ታሪክ የለም። ስለዚህ የእሱን ምርጫ ትቀበላለህ ወይስ ትቀይረዋለህ? በቃ ደጋ ብያለሁ። ደጋ ብላ። እስቲ እንግዲህ ደጋ ይሁን ወይ ወይና ደጋ ወይ በረሃ ወይ ውርጭ ከማስታወቂያ በኋላ ነው። ተመልካቾቻችን ከማስተዋወቂያ ቆይታ በኋላ ተመልሰን ተገናኝተናል። አምስተኛው ጥያቄ ሄኖክ በጣም ቀዝቃዛ የአየር ንብረት የቱ ነው ለሚለው በአሰግድ ድጋፍ ደጋ የሚለውን መርጧል። ምርጫዎቹ ደጋ፣ ወይና ደጋ፣ በረሃ እና ውርጭ የሚሉት ናቸው። እንደው ከዚሁ ጋር ተያይዘው ኢትዮጵያ የትኛው ምን አይነት ከነዚህ ውስጥ የትኛው የአየር ክልል ውስጥ ያለች ይመስልሃል? ኢትዮጵያ ደጋው ላይ ነው ያለችው። ደጋው ላይ ነው ያለችው። ብርድ አለ ማለት ነው? ኢትዮጵያ ውስጥ ብርድ ሳይሆን የአፍሪካ አብዛኛው ተራራ ያለው በምስራቅ አፍሪካ ነው። ኢትዮጵያ ደግሞ አብዛኞቹ ተራራ ካሉባቸው ቦታዎች መካከል አንዱ አካል ነው። እሺ እንግዲህ ደጋ ብላል። 25 ብር ይዘህ ሂድ አትሂድ፣ የሚቀጥለው ደረጃ ላይ ውጣ አትውጣ የሚለይ ነው። መልሱ ወይና ደጋ አይደለም፣ በረሃም አይደለም፣ ደጋም አይደለም። መልሱ ውርጭ ነው። እንግዲህ ይህን 25 ብር እሱም እያየህ አንተም እያየኸው ልትለያዩ ነው ማለት ነው። ያው በሌላ ፕሮግራም ተመልሰን እስከምንገናኝ ድረስ በጣም እናመሰግናለን። ከምቀን የሚቀጥለው ተወዳዳሪያችን ሙሴ አየለ ወደ መድረክ እጋብዛለሁ። እሱ ደግሞ የት ጋ ድረስ እንደሚዘልቅ የምናይ ይሆናል። እሺ ሙሴ እንዴት ነው? አሜሪካ ምን ያህል ጊዜ ቆየ? አንድ 10 አመት። 10 አመት እንግዲህ 10 አመት ረጅም ነው። በመሃል ኢትዮጵያ ሄደህ ታውቃለህ? አዎ። ስለዚህ ከባህላችንም ማህበራዊ ጉዳዮችንም የምትረሳበት ሁኔታ የለም ማለት ነው? አይመስለኝም። እዚህ ሀገር ምን ነው የምትሰራው? IT ላይ ነው የምሰራው። አይቲ ማለት የመረጃ የኢንፎርሜሽን መረጃ ኢንፎርሜሽን ቴክኖሎጂ እንግዲህ የዘመኑ የኢንፎርሜሽን ቴክኖሎጂ ነው። እና ምን አይነት ስራ ነው በአይቲ ውስጥ የምትሰራው? ፕሮግራም ማድረግ። ፕሮግራም ማድረግ። በጣም ጥሩ። ዛሬ እዚህ እንግዲህ 1500 የአሜሪካን ዶላር አገኛለሁ ብለህ ነው የመጣኸው። ድሮ እንቆቅልሽ ትጫወት ነበር? እንዴት ነው ድሮ የነበረ እንቆቅልሽ? አሁን ያለው እንቆቅልሽ አንድ ነው? አንዱ አጋጥሞ ያውቃል? ያው የማይለወጥ ነገር የለም። ያው ይለወጣል፣ ተለውጧል። እንቆቅልሹ ባህል ነው እና እንደ ለማስታወስ ያህል ድሮ ከተጫወትካቸው እንቆቅልሾች ውስጥ አንዱን ጣል ታደርግብኛል? ሲሄድ አገኘኋት፣ መለስ አጣኋት። አቤት ፈተና ውስጥ መቀመጥ ክብደቱ። ሲሄድ አገኘኋት። ውሃ ውሃ አንዴ ስትሻገር ታገኛታለህ፣ ስትመለስ ትሄዳለች። አለ ሌላም ቢሆን አታጣትም። ግን ሲሄድ አገኘኋት፣ ስመለስ አጣኋት። ተመልካቾች እንዴት ነው? ምን ያህሎቻችሁ እንቆቅልሽ አስታውሳችሁ መልሳችኋል? ሲሄድ አገኘኋት፣ መለስ አጣኋት። ከተመልካች የሚያግዘኛል? አገር ልሰጠ ነው ሙሴ፣ አምጣ
هاجر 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 لسات أنا ودبر ماركوس دبر ماركوس قدي من دبر ماركو دبر ماركوس مفلاس سالا دبر ماركوس كني هلو بيجي هلو بيجي ولا تيزا تيزا سهيد هاجن يهات أنت متهات ما رتمنو تيزا توتال قاعد ستير تيزا ينور هلا استملس ياو سيدا جنوات ملسات ازا كازي ولا رسات مالتنا. انجري ودى مجمريو ينقلشت ياكاشل لنمرانو من هالزي جنى ودى درو. The good jenny. Malcolmد. Thank you. Uncockled. Menalkal. Bunasi fella. Sinu. Menlaik kamatal. Ha. Matot. Le. Finjal. Hamaruha. Rakabot. ما كديما رابط امرها امرها ما توت فنجالنا كديما ادلو تاكاتشو الله من دون نسو كديما قالو كديما مدنو مريت لي متغوزو جوزو ازيكا سكمت منو نغرن علاقم سلازي ياو امي غوزو غوزو صار غوزو غوزو صار اوكي فنجالس فنجال انتنو نو እንደ ባንኮር ኮሪያነት ማቶትስ ማቶት እርግጠኛ አይደለሁም ግን ማስቀመጫ አይደለም አይደለም ምን እንደሆነ ባላቀውም ማስቀመጫ ግን አይደለም ስለዚህ ቡና ሲፈላ ሲኒው ምን ላይ ይቀመጣል እነት ነው እንግዲህ ቤት ውስጥ ቡና ሲፈላ በሚገባ አይቷል ቡናም ተጠጥቷል ሀመሩሃ ረከቦት ተጠቅሟል ወደ ሁለተኛው ጥያቄ እናመራለን ይሄ ጥሩ ጥያቄ ነው 100 ብር ስንት 5 ብሮች ይወጣል ወጥቶ አጥቶ ከኪስ ውስጥ መቁጠር ምናምን አይቻለም ሀ 100 ለ 40 ሀመሩሃ 10 መ 20 20 ብለህ ወዲያው ጨርሳዋል በጭንቅላትን ይሳላ 25 ብሮች ይወጣል ወጥቷል መልሶታል ሶስተኛው ጥያቄ ከግብርና ጋር የተያዘ ነው በሬ በምን ተጠምዶ ይታረሳል ሀ ሞፈርና ቀንበር ለ አካፋና ዶማ መ ገመድና ባላ መ ዲጂኖና መጥረቢያ ሞፈርና ቀንበር ምን አስቀው ዲጂኖና መጥረቢያ ኦሪጅናል መጥረቢያ መንገድ ሊታሰር ይተሊ ሊታረስ አይችልም አይመስለኝም ከግብርና ሙያ ላይ ከመተዳደር ወይተዘመድ ወይ ጓደኛ ወይ ዘመድ አለ ወይስ አው ሁላችንም ዘመድ አለን ያው ኢትዮጵያ ውስጥ ወደዋል አስቀድ እና እርግጠኛ ነኝ እርግጠኛ በሬ ጠምደህ አርሰህ ታውቃለህ አላቅም ግን አይቻለሁ አታል ሲታረስ የመጨረሻ መልስ ሞፈርና ቀንበር ሞፈርና ቀንበር በትክክል መልሶታል ወደ አራተኛው ጥያቄ ነው ያመራን ያለ ነው just a finger ወይም አሊቡም ጫዋታ ላይ finger የሚባለው ስንተኛው ጣት ነው ሀ አንደኛው ንጫዋት እንዳትለኝ ለ ሁለተኛው ሀመሩሃ ሶስተኛው መ አራተኛው ሁለተኛው ሁለ ሁለተኛው ተቆጥራቸው አለ ደስቶ ፊንገር ጀስቶ ካር ካውተር ኦሊ ጀስቶ ፊንገር ካር ካውተር ኦሊ ጀስቶ ፊንገር ካው ካውተር ኦሊ ስለዚህ በዚህ መሰረት ሁለተኛው ነው ነው መጥላ አንተ አንደኛው አይደለም ሶስተኛው አይደለም አራተኛው አይደለም ሁለተኛው ሁለተኛው በትክክል መልሶታል finger ለማስተዋወስ ያህል 3 የመልስ ርዳታ የማግኛ መንገዶች አሉ። በየትኛውም ሰዓት ጥያቄውን በማታቆስ ይመስለ ወይ ምርግጠኛ ሳትሆን መጠቀም ትችላለ። አንደኛው ምርጫ ከተመልካች አንዱ ሰው መልስ እንዲሰጥ ማድረግ ነው። መልሱን የመቀበልም የመቃወም መብት አለ። ሁለተኛ ከ3 ትክክል ካልሆኑት ምርጫዎች ውስጥ አንዱ ይቀነስልኝ ማለት ነው። ስለዚህ ያ ምርጫህን
ወደ ትክክለኛው መልስ ለማድረግ ለማምራት የምታደርገው ጥረት ያግዛሃል። ሶስተኛው እና የመጨረሻው ምርጫ እኔን ሀገር መስጠት ነው። እንግዲህ በሶስቱ ምርጫዎች መጠቀም ትችላለህ። አሁን የምንገኘው አምስተኛው ጥያቄ ላይ ነው። ይህንን ጥያቄ ከመለስክ የመጀመሪያውን ዙር አልፈ 25 የአሜሪካን ዶላር ማግኘትህን ታረጋግጣለህ ማለት ነው። ጥያቄው በደርግ ጊዜ የአብዮት በዓል ምን ቀን ነበር የሚከበረው? ሀ የካቲት 12 ለ ግንቦት 20 አመሩሃ መጋቢት 28 መ መስከረም 2 ከተመልካቾች ስልጣይ በቅርብ ጊዜ የተወለድከው ከደርግ ጊዜ በኋላ ዘንግቻለሁ ትችላለህ። የትኛውን መብት መጠቀም ትችላለህ? እሺ ሄኖክ ጸጋዬ እድሉ ተሰጥቷል። ጥያቄውን ደግምላለሁ። በደርግ ጊዜ የአብዮት በዓል ምን ቀን ነው የሚከበረው? ምን ቀን ነበር የሚከበረው? ሀ የካቲት 12 ለ ግንቦት 20 ሐመሩሃ መጋቢት 28 መ መስከረም 2 መ መስከረም 2 መ መስከረም 2 ብሏል። ምን ትላለህ? ተቀበያለሁ። የተቀበልከው ስለማታውቀው ነው ወይስ አስተውሶ ነው? ግንቦት 20 እንዳለን አውቃለሁ። የካቲት 12 የአርበኞች የበፊት ድል ነውና የሁለቱ ነበር ያምጣጣ። የበፊት ድል ነው ቀደም ያለው ማለት ነው። እሺ በፊት የነበረ መጋቢት 28 እሱም የሆነ የድል በዓል ነው፣ ግን የአብዮት እንዳልሆነ እርግጠኛ ነኝ። ስለዚህ መስከረም 2 መ የመጨረሻ መልስ። መልሱ ካፍታ ቆይታ በኋላ የምናውቀው። ተመልካቾቻችን በመከታተል ላይ የምትገኙት ከኢቢኤስ ቴሌቪዥን የተዘጋጀ የሚቀርብላችሁን እንቆቅልሽ የተሰኘውን የጥያቄና መልስና የመዝናኛ ዝግጅታችንን ነው። ከእረፍት በፊት ሙሴ በደርግ ጊዜ የአብዮት በዓል ምን ቀን ነበር የሚከበረው የሚለውን ጥያቄ እኔ በዛ ጊዜ አልተወለድኩም ስለዚህ መልሱን አላውቀውም ብሎ ማለት ረስቸዋለሁ ወይም ዘንግቸዋለሁ ነው ያለው ለነገሩ ብሎ ወደ ተመልካች አምርቶት ከተመልካች ሄኖክ መስከረም 2 ብሎታል። እሱም መስከረም 2ን ተቀብሏል። የመጨረሻ መልሰር መስከረም 2 በትክክል መልሶታል። ሄኖክ አድነሃል ማለት ነው። በጣም ጥሩ ሙሴ፣ የመጀመሪያውን ምዕራፍ አጠናቀሃል። 25 የአሜሪካን ዶላር ተሸላሚ መሆንን እርግጠኛ ሆነሃል። እንግዲህ ከዚህ በኋላ ደግሞ የሚቀጥሉትን 5 ጥያቄዎች ከመለስክ ወደ 500 የአሜሪካን ዶላር ተሸላሚነት ትደርሳለህ። ከዛም ደግሞ ቀጥለህ የቀጣዮቹን ሌሎች 5 ጥያቄዎች ከመለስክ 1500 ላይ ትደርሳለህ ማለት ነው። የሁለተኛው ምዕራፍ የጥያቄና መልስ ውድድር ይቀጥላል። እንቆቅልህ። ምን አውቀልህ? ስክሪን ላይ የምታየው ቁጥር ስንት ነው? ሀ 1000 ለ 10000 ሐመሩሃ 200 መ 100 እንግዲህ የኢትዮጵያን የአህዛ አቆጣጥር ዘይ ምን ያህል ታውቃለህ የሚለው በዚህ ይፈተናል ማለት ነው። ሐመሩሃ 200 ለምን? ሁለት መቶዎች ጎን ለጎን ስላሉ እና 1000 ደግሞ ሺ ራሱ ነው ፊደሉ። ሺ ራሱ ነው ፊደሉ? ሺ ሺ ነው። 100 አንደኛው የሆነው አንድ ነው። ስለዚህ ሁለቱ ጎን ለጎን ስለቆሙ 200 ነው ይመስለኛል። ወይ 10000 ወይ 200 ነው የሚሆነው፣ ግን እኔ 200 ብዬ ነው። 200 የመጨረሻ መልስ? አዎ 200 እንግዲህ ሙሴ የመጀመሪያውን ራውንድ አጠናቆ 25 የአሜሪካን ዶላር ተሸላሚ መሆኑን አረጋግጦ ስድስተኛ ጥያቄ ላይ ነው የምንገኘው። ተመልካቾች ምን ያህሎቻችሁ ይሄን ቁጥር በትክክል እንዳገኛችሁ መገመት አስቸጋሪ ቢሆንም ሁላችሁም እየሞከራችሁ እንደሆነ ተስፋለኝ። ሙሴ ሁለቱ መቶዎች ጎን ለጎን ስለቆሙ 200 ነው መልሱ ብሏል። መልሱ 200
አይደለም 10 ሺህ ነው ስለዚህ ቅድስተኛው ጥያቄ ላይ ስለቱ መቶዎች ሁለት ዜሮዎችን ስትደምራቸው 10 ሺህ ነው የሚሆነውና መልሶ 10 ሺህ ነው እንግዲህ 25 የአሜሪካን ዶላር እጅ በእጅ ፍቅር እንዲደረጅ ብለን እዚህ አስረክበናል አመሰግናለሁ ተመልካቾቻችን እስካሁን ድረስ የተከታተላችሁት ከኢቢኤስ ቴሌቪዥን የተዘጋጀ የሚቀርብላችሁን እንቆቅልሽ የተሰኘውን የመዝናኛና የጥያቄና መልስ ውድድራችን ነው። መቼም በእያላችሁበት ሆናችሁ ጥያቄዎችን በየበኩላችሁ እየሞከራችሁ እውቀት እንደገበያችሁ እንደተዝናናችሁ እንደሳቃችሁ እናታችን ነው። በቀጣይ ፕሮግራማችን ከሌሎች ጥያቄዎችና ከሌሎች ተወዳዳሪዎች ጋር ተመልሰን እንገናኛለን። እስከዚያው መልካም ቆይታ።